አዘነች ሀገሬ ሀረቷ ተሰርቆ ለብዙ አመታት ቁንጅና አርቆ እማይፈናት ንጉስ መለስ ሚባል ነግሶ ሴረኛ ሰው ነግሶ በነገር ኳኳታ ሰላሟን ተጥሶ አባፍሬዋ አባው አባፍሬዋ ቅላቷ ተጥሶ እሚያዞ ሻላት አብ ልጇ ደርሶ ብልጽግና ደርሶ አይገራ ገራ ጤናስትልኝ የተዋላችን ተገደሱንን እናሰማችሁ የበየ ምድር ልምነግራችሁ ጤና ይስጥልኝ። እንዴት ዋላችሁ? መገን ወድቃይት መገን ጠገዴ የደፋር ሀገር የደፋር ሀገር የደፋር ሀገር የደፋር ሀገር የፊትወደድ የሚያጠላልፍ ቀንድ ተቀንድ አትናድግን ተወርዶ በግድ የሚያጠላልፍ ቀንድ ተቀንድ አትናገሩት በየምድር እሱ ይናገር አርማቷ ነው ትውልድ ሀገር ወድቃይት ነው ትውልድ ሀገር በየምድር ነው ትውልድ ሀገር አትናገሩት እሱ ይናገር ወደ በየነ ይችልም ነገር የገቢ አንድ ቤት የጥዋት አሽከርትላለ አንተ ምራብ ተናግሮ ምስራቅ ይሰማል። የወቃይት ሰማት ተናግሮ ምስራቅ ይሰማል። ሰሜን ተናግሮ ደቡብ ይሰማል። የወቃይት ሰበቃሉ ቁማል አጭር ተቃቃ ማናቸው መሳይ ድንገት ተጠምዶ ሚያት የሚያሳይ ለጀሮ ትልቅ ለሆነ ደቃቃ ልበ ብርቱ ሰው የወቃይት ሰው ከተቆጣማ የቴድሮስ አሽከር ከተቆጣማ የወላ ከተቆጣማ የንጉስ ሚካኤል ከተቆጣማ የሚየ ምኒልክ ከተቆጣማ የፈጌ ጣይቱ ከተቆጣማ የቴድሮስ ግሪ ከተቆጣማ የመገር ግርቶ ከተቆጣማ የመጎቢያ አሽከር ከተቆጣማ የምነገር ሞተር ከተቆጣማ የመገብርየ ከተቆጣማ በርሳስ ጠያቂ ደንብ ተጠማ ከተቆጣማ ሁለት ተዳረ ጠላት በርሳስ እያቃጠለ እያቃጠለ እያነደደ በደም ሰካሪ ገሎ ያበደ ከዚህ ተኩሶ ከዛ የሚያመጣ መብረቅ ሚያስመስደት ማይቆጣ በፔስል ማንዳ ኳኳ ስልኮዳ በዋሾ ገላ ውሃ ሲቀዳ ማንህ እያለ ብንዳመጠው አፋይ ዝም አለ ነው ቢጣፍጠው ጎንደሬው በፕሮግሩ ገለጧት ነው ከማድረዝ ማትር ይበቃል። እውነት ያለው ልብ ብዙ ያጠውቃል። አዳመጣችሁ አመሰግናለሁ።